የተከበራችሁ ተመልካቾቻችን በስራት ከዚራችን አሁንም ወደ እናንተ መድረሱን እንደቀጠለ ይገኛል። አስቀድመን እንግዲህ የኢሬቻን ባል ምክንያት በማድረግ ወደ ስቱዲዮአችን አንድ እንግዳ እንደምጋብዝላችሁ እያወራን ነበር ከሲማ ጋር። አሁን ደግሞ እንግዳዬ እዚህ መጥቷል ስቱዲዮአችን። ከእንግዳችን ጋር በጣም ደስ የሚል ቆይታ ነው የሚኖረን። ብዙዎቻችን እንማርበታለን ብለን እናምናለን። እዚህ ድረስ ስለመጡ በጣም ነው ማመሰግነው አቶ ካሚል። እኔም ከልብ አመሰግናለሁ። እንኳን ደህና መጣችሁ። እንኳን ለኢሬቻ በዓል አደረሰዎት። እንኳን በዓል አደረሰ። እንዴት ነው በዓል? በዓል አሪፍ ነው። ቆንጆ ነው። በጣም በሚገርም ሁኔታ ተዘጋጅተን እንግዶቻችን እየጠበቅን በእንግዲህ በተለያየ አካባቢ በደንብ የኢሬቻ በዓል በድምቀት ይከበራልና በተለይ አሁን መስከረም ወር በራሱ የተለያዩ በዓላትን የምናከብርበት ጊዜ እንደመሆኑ እርሶ ባሉበት አካባቢ በቤቱ ኢሬቻ እንዴት ነው የሚከበረው? አመሰግናለሁ። ያው ኢሬቻ በተለይ ለየት የሚያደርገው አዲስ አበባ ላይ ማክበር ከጀመርን በኋላ ኢሬቻ ለየት ይላል። ሁሉም ሰው በጉጉት ነው የሚጠብቀው። ሰፊ ማህበረሰብ በረጅም ዓመታት ያው ኢሬቻ በዓልን አዲስ አበባ ላይ አክብሮ አያውቅም። አሁን ግን በመጣው ለውጥ አዲስ አበባ ላይ ኢሬቻን በማክበሩ ህዝቡ ደስተኛ ነው፣ እኛም ደስተኞች ነን። በጉጉት ነው የምንጠብቀው። ያ ነገር ለየት ያደርገዋል። ሰው ከረጅም መንገድ ይመጣል። ከጅማ ከየት በቃ ድፍን ካለበት ሀገር የአዲስ አበባን ኢሬቻ ለማክበር ይመጣል። እንዳየሽው የመጀመሪያ ጊዜ እንግዲህ በጣም በሰፊው ነበረ። እየተሻሻለ ምንድን ነው አሁን በደንብ አድርጎ ኢትዮጵያ ድፍን ኢትዮጵያ ዝም ተቀብሎታል። ኢሬቻ የባህል እንትን ስለሆነ በዓል አከባበርን በደንብ አድርጎ አዲስ አበባ ህዝብም ሌላውም መላው የኢትዮጵያ ህዝብም ለምን የተለየ ድባብ ያለው ካለባበስ ጀምሮ ሁሉም በየአመቱ የተለያየ ዲዛይን ታያለች እና ዲዛይነሮችም በዚህ አጋጣሚ ስራ ተፈጥሮላቸዋል። በደንብ አቅማቸውን እያሳዩበት ያለው ነው። ያው የባህላዊ ልብሶቻችን በተለያየ ዲዛይን ሲሰሩ ውበት ያላቸው ናቸው እና እኛም ብዙ ጊዜ እናወራለን በተለያየ መንገድ ምቹ ሆነው ቢሰሩ በደንብ ለመለበስ እድል አላቸው እና በኢሬቻ በዓል ደግሞ አንድ ኢሬቻ ነው ግን በጣም ብዙ ባህላዊ ልብሶችን በጣም ብዙ አይነት ዲዛይን አላቸው። እንደየ አካባቢው ብዙ ነገር ታያለች። በጣም አዎ፣ ደስ የሚል ነገር ደግሞ ደስ ይላል። ከተለያየ ቦታ ይመጣሉ፣ ከአማራ ክልል ይመጣሉ፣ ከመቀሌ ይመጣሉ። ከተለያየ ያን ድባብ ለማየት ድባቡን ስታይ እንትን ነው አንደኛ ሃይማኖታዊ ስላልሆነ እኔ አይደም የሚል ሰው የለም። ባህል ስለሆነ ሁሉም እዛ ጋር ሲሳተፍ፣ ሌላው ደግሞ ምንድን ነው እዛ ጋር ሄደሽ አሁን ፍንፍኔ ላይ መተሽ ወይ ደግሞ ብሾፍቱ ደሽ የምታየው ድባብ ሁሉም በራሱ እየዘፈነ ይሄዳል። የሚለብሰው ደግሞ ተመሳሳይ ነው ነገር ነው የሚለብሱት። አሁን ይሄ የጅማ እና ሁሉም አሁን የወለጋውም የኢሉባቦር ሆነ የራሱ እዛ አካባቢ ላለው እንትን እያሰራ ስለሚመጣ ስታይ በጣም ደስ ይላል። በዓለም ማህበረሰብ ደግሞ ሲታይ አለባበሳችን ራሱ ለየት ያለው እያስባለሁ በደንብ ይደነቁበታል። በጣም ደስ ይላል። ኢሬቻ እንግዲህ ከተነሳ አሁን በኢትዮጵያ ያሉ የተለያዩ በዓሎችን ስንመለከት አመጋገባችን በራሱ የተለያየ ነው እና ብዙ ጊዜ እኛም አሁን ስቱዲዮ ውስጥ እያወራን ነበረ ከሲማ ጋር እና የኢሬቻ በዓል ላይ ጭኮ ዋና ምግብ ነው እና የሆነ ባዛር ላይ ነው ማታ ቲክቶክ ላይ አይቼ ነበር ጭኮ በተለያየ ላይክ እንደ ኬኩና አምራ አምራ አጫ ነበርና ባዛር ላይ ወስተን እንደውም ዛሬ እጃለሁ ብዬ ያሰብኩ ነበርና ጭኮ ያው ለየት ያለ ረጅም አመት የሚቀመጥ ምግብ ነው። ቤትሽ ብዙውን ጊዜ እናትሽ ልጠይቅ ስትመጣ እሱን ቤታለሽ የምትመጣ ልጄ የሆነ ጊዜ ትመገበዋለች ለባሏ ትሰጣለች ተብሎ የሚመጣ በቅቤም ስለሚሰራ ያው ለየት ይላል፣ ይጣፍጣል በጣም ምግቡም ደግሞ ያው ስትሮንግ ያደርጋል አይደለ? ስለዚህ በጣም ይወደድ ምግብ። ብዙ ጊዜ ቤታችን ሲሰራ አሁን አንዳንዴ እንትን አንላቸውም እንለምዳቸውና ሌላ ሰው ሲያደናንቀው ነው የምንሰማው። ውጭ ያለው ሰው ሲያደናንቀው ስሙ ሲገን እንዴ ምናምን እንላለን። እና እርሶ ይወዳሉ አይደል? ያ ከምግብ ማረዶ ነገር የለም። ጭኮን ደግሞ ከቤቴ ማለት አልፈልግም። ሁሌ አለ። በጣም ደስ ይላል። ከቤቴ ማለት አልፈልግም። ያው ጠዋት ተነስተሽ ሁለት ማንኪያ በልተሽ ቁርስም አስፈልግሽም ሁለት ማንኪያ ጉርሰሽ ሻይ ጠጥተሽ ብትሄጂ እስከ ምሳ እንትን ትያለሽ፣ ምጽም ይጠፋል። በጣም አሪፍ ነው። በጣም ደስ የሚል በዓል ነው። አከባበሩ በራሱ በጣም ደስ የሚል ሂደት አለው እና
በድምቀት የሚከበርም በዓል ነው። በድጋሚ ለዚህ በዓል እንኳን አደረሳችሁ። ግን እንግዳይ እንግዲህ በጅማ ከተማ የዶሎሎ ኢንተርናሽናል ሆቴል ባለቤት ናቸው። ወደ ቢዝነሱ እንግዲህ እንዴት እንደገቡ እንዴት እንደተቀላቀሉ በደንብ ወደ በኋላ ላይ እናወራለን። ግን አሁን ትንሽ ወደ ኋላ ለመልሶትና ስለ ልጅነት የተወለዱ የት ነው ያደጉት እሱን ያጫውት። እኔ ተወልጄ ያደኩት ያው አጋሮ ነው። በልጅነቴ ነው ወደ ሚሊተሪ ቤት የገባሁት። ረጅም አመት ያው አስተማሪ ለዛሬ ህይወት ስኬታማ አረገኝ። የመከላከያ ሰራዊት ውስጥ በመቆየቴ ያን ተቋም በመቀላቀሌ ያው ምንጊዜም አንድ ሰው ወደ ሆነ ቦታ ሲገባ ቻሌንጅን የምትቋቋሚ ከቻሌንጅ ትመጪ ነው። በስራሽ ላይ ብዙ እንቅፋቶች ይገጥሙሻል፣ ብዙ ነገር ይገጥምሻል። ግን እንደምታሸንፊ እርግጠኛ ሆነሽ ስትጓዢ ታሸንፊያለሽ። ይሄን አቅም ደግሞ ገነባሁት እናቴ ቤት ኮሌጄ የምለው መከላከያ ሰራዊት ነው። ያን ቤት በጣም ወዶ ማከብረው ተቋም ነው። ሞደርን ማክበር ብቻ ሳይሆን እንደ ሀገርም አለን የሚለው አለኝታችን ስለሆነ ያው በዛ ቤት እንትን በማሳለፌ በጣም ደስተኛና እድለኛ ነኝ። እኔ ረጅም አመት ነው ቆየሁት። ግን ያው ምንድነው ሁሌ ማንኛውም ኢትዮጵያዊ አሁን እንኳን ልጀምር ነው መሰለኝ ገብቶ መሰልጠኑ አሪፍ ነገር ነው ብዬ አስባለሁ። አሁን እስራኤል 12 ክፍል ከጨረሰ በኋላ ዩኒቨርሲቲ ከመግባቱ በፊት ወደ መሰልጠኛ ነው የሚገባው። የዩኒቨርሲቲ ሁሌ ሆይ ሆይ የሚለው ተማሪውን ያን ነገር ግንዛቤ ስለሚኖረው ስለ ሀገር ተወሰነ ያን ነገር ይቀንሳል። በጣም በጣም የተማርኩበትና ወደ ስራ መጥቼ ከዛ መጥቼ ወደ ማህበረሰብ ተቀላቅዬ ስራ ስራ ዝቅ ብዬ ነው የተነሳሁት። እኔ እንዲህ ነበርኩ ብዬ ያልተኮፈስኩ ያው ዝቅ ብዬ ራስሽን ለማግኘት ራሴን ፈልጌ ላገኝ ዝቅ ማለት አለብኝ። ስለዚህ ዝቅ ብዬ ቀን ስራም ሰርቼ ምንም ብዬ ወደ እርሻም ገብቼ ያው አሁን ወደ መድረክ ላይ መጥቼ ማውራት ችያለሁ። በጣም አሪፍ። ብዙ ሰው ስኬታማ ሲሆን ወይ አሁን ላይ ጥሩ ነገር ላይ ስንደርስ የኋላ ታሪክ አለ። ሁላችንም የተነሳንበት ነገር አለ። የተነሳንባቸው ነገሮች ደግሞ ታሪካችን ስለሆነ አያሳፍሩንም። ዛሬ ላይ ለደረስንበት አንድ እርምጃ እየወጣን መሰላሎቻችን ስለነበሩ እናወራቸዋለን። እና በተለይ በጣም ብዙ ሰው አሁን ላይ ወደ ቢዝነስ ዓለም መግባት ይፈልጋል፣ ወደ ንግዱ ዓለም መግባት ይፈልጋል። ግን እንዴት መጀመር እንዳለበት የትኛዋን ነው መያዝ ያለበት የሚለውን ደግሞ ማወቅ ትንሽ ከባድ ይሆናል። ከየት ነው መነሳት ያለበት እና ቻሌንጆችም ይኖራሉ ብዬ አስባለሁኝ። ወደዚህ ሲመጡ በጣም ከባድ የሚሉት የህይወት እንግዲህ ጊዜ ሊኖር ይችላል፣ ሁላችንም የምናሳልፈው ይሄ ከዚህ እስከዚህ ዓመት የነበረው ለእኔ ከባድ ነበር፣ እንዲህ እንዲሆንኩበት ነበር የምንላቸው አንዳንድ ዓመታቶች ይኖራሉ። ለእኔ በጣም ከባዱ ጊዜ መጥቼ ወደ ማህበረሰብ ስቀላቀል ትንሽ ይከብድ ነበር። ማለት ምን ላድርግ ምን ልስራ የሚል ነገር። ስለዚህ ምንድን ነው የወሰንኩት ከስራ ጋር ለመለማመድ ቶሎ ብዬ ቻይና ካምፓኒ ገብቼ ነው ቀን ስራ የሰራሁት። ለምን የግድ ከስራ ጋር አዳፕት ማድረግ አለብኝ። ረጅም አመት መሳሪያ ተሸክሜ አገር ሳስከብር ነበረ። እንደዛም ሆነች ግን ትልቁ ነገር ምንድን ነው የመከላከያ ሰራዊት በግብርና ሰዓት ግብርና ይሰራል፣ ማህበረሰቡን ያግዛል። ባለበት አካባቢ ላይ ለምሳሌ ምርት ዘር ሰዓት ከሆነ ዘር ይሰራል፣ አጨዳ ሰዓት ሲሆን አጨዳ ያጭዳል። ያ ውስጥ ይችላል እንዳትረሽ ያደርግሻል። የተወሰነ ጊዜ አንድ ሁለት አመት ሶስት አመት አዲስ አበባ ላይ ቤት ክራይ ከባድ ነው። ራስ እኔ ማለት ገዝቼ መብላት አልችልም፣ አብስዬ ነው በላው ቤት ውስጥ። ለምን ገዝቼ ከበላው አዋጣኝም። ግን ቤት ውስጥ የነገር ሽል ምንም እየደፋሽ ትበያለሽ። ሰው ዛሬ እንዲህ ብለሽ ስታወሪ ያው የሚያቅሽ ያቅሻል፣ ወይ ደግሞ በአካባቢሽ ላይ ያለው ጓደኞች ያቁሻል። ሌላው ዝም ብሎ ሰው እንትን ሲል እንዲህ ብሎ ያወራል ይላል። ብዙውን ጊዜ ያው ሰዎች ስለሚያውቁሽ አንድ ነገር መዋሸታችም። ያቺ ሶስት አመት ውስጥ ምናምን በጣም ከባድ ጊዜ ነበረ። ከስራ መተሽ አብስዬ ለሊት ተነስቼ አብስዬ ቋጥሬ ነው ወደ ስራ ቦታ።
ለምን 10 ብር ይከፈላል? እሺ ቀን ስራ ያኔ ያው ግርግት ያ ሽሮም ብራንድ ብር ብር ከ5 ምናምን መስለኝ ነበር። አይ ቅርብ ጊዜ ታሪክ ማለት ነው። አንተ እንደ ታሪክ ማውራት ጀምረናል ዳ አሁን እነዚህ ምዝ ያሉትም ያቀሉ ያሳለው ለሚሊየም 99 ምናምን ሽሮ 1 ብር ብር ከ5 ምናምን እንደዛ ነገር ነው። እና ያ ሰዓት በጣም ትልቅ ቻሌንጅ ነበር፣ ከባድ ነበር። ግን እንደዛ ሙኜ እየሰራው እናቴን ረዳት ነበር፣ ያግዛት ነበር። ለምን የወጣሁት ያው ትንሽ ፋሚሊዎች ራሳቸውን አልቻሉ ማለት ደህና ናቸው፣ በግብርና የሚኖሩ ናቸው። እኔ የተሻለ ቦታ ማድረስ አቅም የላቸው። ሶ ምንድነው ማድረግ ያለብኝ? እኔ የቤቱ ታላቅ ነኝ፣ ራሴን ማግኘት አለብኝ። ፈልጌ ቤት ገብቼ ከአባቴ የጠበቁ ነገር የለኝም፣ ከእናቴ የጠበቁ ነገር የለኝም። እነሱ ከኔ ይጠብቃሉ። ስለዚህም በችግር ያሳደገኝም ቤተሰብ ደግሞ ለመርዳት ድንጋይ ፈልጠሽም ምንም አድርገሽም መርዳት ስላለብኝ በዛ ሂደት ላይ እያለሁ በቃ አንዳንድ ስራ በተጓዳኝ ሌሎች ስራ እየሰራሁ ወደ እርሻ ገባሁ። ወደ እርሻ ስገባ እርሻ ከልማት ባንክ ላይ ነው ብድር የገዛ ነውና ጎንሽ መሬት ሰበታ ነበረች ቤት ልስራበት ብዬ ሰበታ ያው በሰዓቱ ርካሽ ስለሆነ ሰብስቤ የገዛት ነውና ያቺ መሬት ሽጬ ከልማት ባንክ ላይ እርሻ ገዛን። በዱቤ ማለት ነው። የኔ ቀድመሽ የምትከፊው ነገር አለና ያለ መክፈል ችግር ነው። ከታም ተስተካክያለሽ በቃ እና አርሽ እንዲህ ስለምሆን እንዲህ ስለማድረግ እንዲህ ያደርጋለሁ ብለን ሸጥናትናችን ነገር ከልማት ገብቼ በቃ ወደ ግብርና ገሰገስኩልሻል። ወደ ግብርና ገብቼ ትራክተር ምንም ስለነበረው እርሻው ስንገዛ ከሰው የተወሰደ ነው። ትራክተር አለው፣ ፒክአፕ ነው፣ መኪኖች አሉት። ገዝተን እርሻችን ማረስ ጀመር። ከዛ ደግሞ ከጓደኛ ጋር ነበር ማረስ ያለው። እዛም አልፌ ሌላ ለራሴ ደቡብ ላይ ማረስ ጀመርኩኝ። ብቻ ያው እርሻው ጥሩ ውጤት ወደ ላይን አስገባኝ። ያ ነገር ወደ ላይን አንደኛ ቁጭ ብዬ ነው የምሰራው፣ አላሰራም ራሴ ከሰራተኞች ጋር ገብቼ ነው የምሰራው። ለምን አንድ ነገር እንዲሳካልኝ ራሴ ካልሰራው ማሰራት አልችልም። ለምን አንደኛ እኔ ገና ራሴን እየፈለግኩ ነው፣ መስመር ላይ አልገባውም። እርግጥ ሰራተኞች አሉ፣ ሰራተኛ ቢኖርም አብሬ ሲሰሪ ሲያዛጋለው ሰራተኛ ደስ ይለዋል። ሁለተኛ ምንድን ነው እገመግምበታለሁ፣ ምን አክል ወጪ አወጣው፣ ምን አክል አገኘው፣ ምን አተረፍኩ፣ ምን የሚለውን ነገር ያው እንትን ትያለሽ እና ስለዚህ ያው ይገርማል። መጀመሪያ ወደ መከላከያ ሰራዊት፣ ከዛ ወደ ግብርና፣ ከዛ ደግሞ ወደ ቢዝነሱ፣ ከዛ አይደለ በትላልቅ ቢዝነሶች፣ ከዛ ያው ማይኒንግ ምንም ያን ያን በቃ አለ። መጀመሪያ ላይ ግን የነበረው ምናልባት ቤተሰቦቻችን እንደ ኢትዮጵያዊ ይሄ ሌክዥሪ የሚባለው ኑሮ አለም፣ ቤተሰቦቻችንን መርዳት ግዴታችን ነው፣ የምንመጣበት ሁላችንም መነሻችን ያ ነው። ግን እዛ ጋር ህፃን የነበረው ካሚል ዛሬ ላይ እንደዚህ ደረጃ ላይ እንደሚደርስ ያስብ ነበር? ተስፋ ቆርጬ አላቅም። ስራን ድሮም ዝቅ ብዬ ለእናቴ ነው የምሰራው። እኔ የሆነ ጊዜ ግን እንደምሳካለኝ አውቃለሁ። ምክንያቱም አንድ ሰው ጠንክሮ ከሰራ የማይሻገርበት ምክንያት አይኖረውም። ትልቁ ነገር ምንድን ነው? ያው በአላማ ስትሰሪ አንደኛ አስተዳደግሽ ነው የሚወስነው። አንዳንድ የሀብታም ልጆች ካየሽ የአባታቸውን ያለውን ነገር መምራት ያቅታሉ። ሲያቅታቸው ወደ ተለያየ ቦታ ይገባሉ፣ ወደ ሱስ ምናምን እና ያን ነገር መምራት። እኔ ግን ተስፋ ስለሌለኝ የግድ ወጥሬ መስራት አለብኝ። ገብቶሻል? እናቴ እኔ ስትወልደኝ ሐኪም ቤት አልወለደችኝም። ለምን? ቤት ውስጥ ወለደችኝ። ያ ምንድን ነው ያስቸገራት? ሐኪም ቤት የሚሄድ አቅም ስለሌላት። ገብቶሻል? ስለዚህ እንደዚህ ከዚህ ቤተሰብ ስትወጪ በቃ ምንም ፊት ለፊት ጨለማ ነው። ይህን ጨለማ ለማለፍ ድንጋይ ፈልጠሽ ምንም አድርገሽ ሰንጥቀሽ መውጣት አለብሽ ይህን ጨለማ። ስለዚህ ይህን ጨለማ ሰንጥቀሽ ለመውጣት ማንኛውም ነገር ከመስራት ወደ አላት። አሁን ምንድን ነው አንቺ ቤት ታላቅ ስትሆኝ ከአንቺ በኋላ ያለው በሙሉ አንቺ ነው የምጠብቀው። በቃ የቤቱ ኃላፊነት ትወስጃለሽ ማለት ትሸከሚያለሽ። ያለ መሸከም ደግሞ ያለ አንዳች ያለ አመንታት እኔ ነገ እንዲያረጋለሁ ይሄን ይሆነኛል ብለሽ ነው እንትምትዩ።
እኔ ታክሲም ሰራ ነበር ሚኒባስ ገዝቼ። ስለዚህ ሚኒባስ ያቺ ሚኒባስ ለመግዛት የከፈልኩት ነገር ነው ያቃለው። ያኔ ርካሽ ነው 100 ምናምን 180 ሺህ እንደዛ ነገር ነው። እንግዲህ ከዚህ ታክሲ የሰራው በፊት ምን ያለው መሰለሽ ሚኒባስ ሹፌሮች አየር መንገድ እንዳይከሰን ይላሉ። ከዚህ ጎንደር ጭን ነው የምንሄደው ከአዲስ አበባ ጅጅጋ ባህር ዳር ሀረር ረጅም መንገድ ነው የምንሰራው። ማታ ማታ ለሊት ነው የምንሰራው። እንግዲህ በጭለማ እንዲሁ ነሽ የምን ሪስክ ወስደሽ የምትሰሪው በራ ላይ እንደምትሄጂው ገንዘብ ለሹፌር ላለመስጠት ለምን እሱ የሚያገኘውን እኔ ኪሴ እያረኩ እየበላሁበት እየጠጣሁበት ዋና ገቢን አስቀምጣለሁ ማለት ነው። እሱ መጥቶ ከሰጠኝ ከእሱ ላይ በልቼ እና አስቀመጥ ስለማልችል እና ይሄ እነዚህ የአንቺ ግራውንድሽ ወደ እንትን ውሳኔ ያስገባሻል። ጠንክረሽ እንድትወጪ አደረግሻለሁ። ለምን እናትሽ አባትሽ ከወለዱሽ በኋላ ጥሩ ትምህርት ቤት እንኳን ሊያስተምሩሽ አይችሉም። አንዳንድ ሰው የተሻለ ጫማ እየጠረገ ሊስትሮ እየሰራ ራሱን ያስተምራል። ስለዚህ ያ ነገር ነው ገፍቶ መርታሽ። በጣም አሪፍ። በጣም ብዙ ኃላፊነትን መሸከም ነው ወደዚህ ቦታ ላይ እና ያን እንግዲህ ህልማችን ደግሞ ቤተሰቦቼን ይሄንን ማሳየት ያን የምናየው ነገር አለ አይደለ? አብረን ስንኖር አብረን ስናደግ እናታችን የምታጣው የነበረው ነገር ይሄ ጓዳን ማታሳየን ወይ ለልጆቿ ሰጥታ በቃኝ እኔ በቃኝ እኔ ስለማልወድ ነው እንዲህ ነው የምንላባቸው። እንደ ኢትዮጵያዊ በጣም ህመም የሆኑብን እናቶቻችን የሚያሳልፉት ነገር አለና ይህንን አይተዋል። አሁን ያለ የደረስንበትን አይተዋል። መሰለሽ 2-3 አመት መሰለኝ። እርግጥ እናት አይታለች። ምንድነው ሁሌ ውስጥ የሚቆጨኝ ስለ እናቴ ሳወራ የሚያንገበግበኝ ነገር አለ። ምንድነው እሷ አሁን ቁጭ ብላ በ57 አመቷ ነው እናቴ ያረፈች። ቁጭ ብላ እየመረቀች ምንም ሳሰራ ታጥባ የምትኖርበት ሰዓት ታማብኝ ነበረ። ገንዘብ ስላለሽ ያው ሰው ማዳናት እኔ ከዚህ ባንኮክ ኤዥያ ሲሄድ እናቴን በቃ መክፈል የሚገባኝ ነገር ልክፈልላት ብዬ ነበር እና ያን ነገር አልቻልኩም። የተወሰነ እዛ ቆየን። የደም ካንሰር ነበረ። እዛ ከሂቴ ጋር ነበረ የሄድኩት። ብዙ ለፋን። ኮቪድ ጊዜ ነበረ። ብዙ ችግር አየን። በቃ ፕሮፌሰሩ ምንድን ነው ያለኝ፣ በቃ እናት ክፋቢሌ 7 ቀን እድሜ ነው ያላት ሲለኝ፣ በቃ እዛ ሱ በቂጤ ነው ቁጭ አልኩት። ሴራሚክ ላይ ራሴ መቆጣጠር አቃተኝ። በጣም ከበደኝ። በጣም ነው መወዳት። በዛ ላይ እሷን ይሁን በምታርፍበት ሰዓት ሳታርፍ ያን መከራ ችግር አይታ አሳድጋን ይዘግባና በህይወት እያለች ይዘግባ ሲለኝ በቃ ያው እሺ ወጣሁኝ። እንደመጣ ነው የሚያው ከዛ ዶክተሮች ተመድቦ ኢትዮጵያ ካደረሱልኝ በኋላ በአራት ቀን ውስጥ እዚሁ ብሮክ ጉሩም ሆስፒታል የሚባለው አረፈች። የተወሰነ ጊዜ ያው ያለውበትን ላይፍ ታውቋለች። እኔም እንከባከባት ነበረ። እድሜዋም ገና ስለነበረ በቃ ሁሌ ከውስጥ አይወጣም። ኑራ ሁሌ ታጥባ ብትቀመጥ ደስ ይልሻል፣ ግን ያሁን ታደርጊያለሽ። የፈጣኝ ነገር ደሞ አላለው የራሱን ሰው ስለሚወስድ ያው ባለችበት የጀነት ያርጋት እያልክ መኖር ነው። ሌላ ማረገው ነገር የለም። እውነት ነው። ሁላችንም ማይቀርልን ሁላችንም ይዘ ነው የምንዞረው ነገር ነው እና ቢያንስ አይተዋል። ከዛ ደግሞ አንተ ለህሊናህ ደግሞ እድሜያቸው ገና ነው። በእርግጥ በጣም ብዙ ነገር ማየት የሚችሉበት በደንብ ቁጭ ብለው የልጅ ልጆችን ማየት የሚችሉበት የበለጠ ደግሞ ከዚህ ነገር ማየት የሚችሉበት ነበር፣ ግን ካልፈቀደው አንተ የቻልከውን ደግሞ አድርግሃል። አንተ ስኬታማ በነበርክበት ጊዜ ላይ ደግሞ ጥሩ ነገር ተሰጥቷል እና ያው ምንም ማድረግ አይቻልም። አዎ ማለት ባይኖረኝም ለማሳካው እድሉ አላገኝም ነበር። ገብቶሻል?
ውስጥ ደስተኛ የሚሆነው ምንድነው? ኑሮኝ ለሷ የከፈልኩት ዋጋ እርካታ አለው። ዝም ብለሽ እኮ ገንዘብም ከሌለሽ ቁጭ ብለሽ እያለቀሽን ትሞትብሻለች፣ ምንም ሳታረጊላት ማለት ነው። ኑሮሽ ደግሞ ያለሽን ነገር ሽጠሽ ብታረጊ ለእናትሽ፣ ያው እናት ስለሆነች ግን ያው ፈጣሪ ያለው ነገር ስለሆነ እንለፋው እናልፈዋለን። ወደ ቢዝነስ ዓለም ስንመጣ በተለይ ደግሞ ወደ ዶሎሎ ስንመጣ ደግሞ እንግዲህ በጣም ብዙ ስራ ነው የሰሩት። የታክሲም ስራ ተሰርተዋል ምናምን እና እንዴት ነው ይሄኛው ሀሳብ የመጣው? የሆቴሉ ሀሳብ የመጣው እንዴት ነው? የሆቴል ሀሳብ የመጣው ያው ሁሌ በሀገርሽ ላይ የሆነ ነገር መስራት ትፈልጋለሽ፣ ኢንቨስት ማድረግ ትፈልጋለሽ ሀገርሽ ላይ። በፊት ለመገንባት እንዲህ ጠይቀን ነበረ። ትንሽ አንዳንድ ብሮካሲዎች ነበሩ። ከዛ አጋጣሚ ሆቴል ይሸጣል ሲባል እኛ ጋር ወጥተን ገዛ ነው ገዝተ ነው በቃ አድሰ ነው ምናምን አድርገን ፏርገን አንጫጭተን አስመረቅ ነው። ስራ ጀመረ። ያው ትልቅ ሆቴል ነው፣ ፎር ስታር ነው፣ ትልቅ ሆቴል ነው። አሁን ባለበት ደረጃ በጅማ ላይ አሉ ከሚባሉት ሆቴሎች አንዱ ነው። በዚህ ሆቴል ላይ ያው በጣም ብዙ ቁጭ ብዬ ነው ሰራሁት። እዛው ፔኖሮ እዚህ ነው፣ እዛ ግን በቃ ኮንስትራክሽን ስራ እዛ ቁጭ ብዬ ነው የምሰራው። ያ የሆቴል ስራ ትንሽ አድካሚ ነው፣ ሁሌ ድግስ ነው። ስለዚህ ስታይ እኔ እርግጥ የሆቴልን ስራ አላቆም። አሁን ነው የገባበት ግን እርካታን ታገኛለሽ። ቦታው ላይ ብዙ ሰው ታገኛለሽ፣ ብዙ እንግዶች ይመጣሉ። እና ያ ነገር ደግሞ አንደኛ ሀገርሽ ላይ መሆን ደግሞ ደስ ይላል። ሀገርሽ ላይ ኢንቨስት ማድረጉ ትንሽ ያው አሪፍ ነው። ለመቀጠል ደግሞ አዲስ አበባ ደንሳለሁ ብለን አስባለሁ። በራሱ ብራንድ ይጓዛል፣ የራሱ ብራንድ አለው። አዲስ አበባ ላይ ክብርትን ጠይቀን ካበረታቱ ስለዚህ ይመጣል ማለት ነው። ወደዚህ ይመጣል፣ ወደ ቢሾፍቱም ይሄዳል። ምን ማለት ነው ትርጓሜው? ዶሎሎ ማለት ገባር ወንዝ ነው። እነዚህ ትናንሽ ወንዞች ወደ ትልቅ ወንዝ ይቀላቀላሉ። እነሱ ወንዞች ስማቸው ዶሎሎ ይባላል። ስለዚህ ከዚህ በላይ ደግሞ ዶሎሎ የሚባል ውሃ አለና ጥልቅ ነው ትርጉሙ። በራሱ የራሱ የሆነ ሂደትም ስላለው በጣም ጅረስ ስለሆነ አላማው ሰፊ ነው ማለት ነው። ይሄዳል ማለት ነው፣ ይጓዛል፣ አላለቀም ነው። በጣም ነው ደስ የሚለው። በሆቴል እንግዲህ በጅማ ታሪካዊ ከተማ ነች። እጅግ በጣም ቱሪስቶች የሚጎበኟት ብዙ ነገር ላይ የተጠቀሰች ከተማ ነች እና ሆቴሉ መኖሩ ቱሪስቶችም እንዲመጡ እንዲያርፉበትም እንግዶችም በደንብ እንዲመጡ ያደርጋል እና እድገቷ የጅማ በራሱ እንደ አንድ የቢዝነስ ሰው ደግሞ ሲመለከቱት እንዴት ነው? የጅማ እድገት ከኢትዮጵያ ውስጥ ካይሻቸው በጣም ወደ ኋላ የቀረ ከተማ ነው። ረጅም ዓመት ጅማን ወስደሽ አጋሮን ኢሎ ባቡር በዚህ ደግሞ ቴፒ ሚዛን ወደ ዘብቶ ሲ ምርት በግንባር ቀደም ምርት የሚያቀርቡ ሀገሮች ናቸው። ቡና አቅማቅማ ምናምን ኤክስፖርት ሆኖ እንኳን የሀገሪቷን እዳ የምከፍሉ አገር ናቸው። ያን እንግዲህ ስታይ ጅማ አላደገችም፣ የለችም። የነበሩት መሪዎችም ያው ዝም ብሎ ሲበጠብጣት ነው የከረሙት እንጂ አሁን ገና አሁን ኦልሬዲ ያው መንግስትም ትኩረት ሰጥቶ ከዚህ ቀደም ወደ ኋላ የቀሩት ከተሞችን የማነቃቃት የመስራት ስራ የተሰራ ነው። በተለይ ደግሞ ጅማ ላይ በቅርብ ጊዜ የሚታየው ነገር ለየት ይላል። ከተማውን ከማስዋብ የኮሪደሩም አሮጌም ህንፃዎችን እያስወገዱ ፎቅ የመስራት በጣም የሚገርምሽ ነገር አሁን ያለው አመራር ማለት ነው፣ የሚገርም አመራር ነው ጅማ ላይ። ወጣት ናቸው፣ ተናቦ ነው የሚሰሩት። ያ ነገር ደስ ይልሻል፣ ውስጥሽ ደስ ይልሻል። አንዳንድ አማርካይሽ እርስ በርሱ ሲባላ ትርፍ አይኖረውም፣ ከተማውን ደግሞ ይጎዳል። እነዚህ ነው በጣም ዋጋ እየከፈሉ። አንዴ ምን አየው መሰለሽ፣ ከአዲስ አበባ እየረዳው ሂጄ ማታ ነው 5 ሰዓት 6 ሰዓት አካባቢ ላይ መንገድ ላይ አየኋቸው እየዞሩ ማስራ እያዩ 56 እንዴ
ክቡር ከንቲባ በጨለማ ምን ያረጋሉ ሲል እንዴት ተኛለው ይሄን ቆፍሮ ያለው እና ያ ነገር በጣም ደስ አለኝና አብሮ ያሉት የተዋቀሩት ቲሞች በስራ ላይ እና ይሁን በቃ ለከተማው አንደኛ ማካብሪዎች ስለሆኑ በደንብ አርጎ ከተማ ላይ ማሳመር ቆርጦ የተነሱ ናቸው። በዚህ አጋጣሚ እንዲበረታቱ ጥሩ የሰራው ጥሩ ነው ብቲ መጥፎ የሰራው መጥፎ ነው ብቲ ደስ ይላል። እንደዚህ ነው ቆራጥ መሪ ስለሆነ ደግሞ ደስ ይልሻል። አንደኛ ሀገሩን ለማሳደግ ለመለወጥ የሚሰራው ስራ ተቀባይነት ደግሞ ከማህበረሰብ ተቀባይነት አግኝተሽ አሁን የጅማ ዝም ብሎ ምንድን ነው እንዴ በቃ ጅማ አሁን ገና ነው እንዴ መሪ ይመጣላት ስኪል ድረስ ማለት ነው። ያ ነገር በዚህ አጋጣሚ ላመሰግናችሁ እወዳለሁ። ከተማውን ከማደስ ከኮሪደርም ስታይ አሮጌ ሰፈርን አፍርሶ ድብን አድርጎ ጽድት አድርጎ መስራት የሚያምር ነገር ጅማ ነው የመጥናት ነገር እያደረጉ ነውና ይሄን ያው በዚህ አጋጣሚ እኛም ከነሱ ጋር ነን። በጣም አስፈላጊ ነገር አሁን ያው ዶክተር ሱም በትኩረት ይከታተላል። በዚህ ያው እኛም ሀገራችን ላይ ዋጋ ከፍላለን ብያስባለሁ። አዎ እንደ አዲስ አበባ ቆንጆ ድተን በጣም ግዴታ ነው ታሪክ ያላት ሀገር እንደመሆኑ አመጣ። በጣም ብዙ ሰው ጅማ ሲባል የሚያስበው ነገር አለ። ስለዚህ ልክ እንደዛ እንደሚወራላት መጠን ጅማ ማደግ አለባት በደንብ መታየት አለባትና አመራሮቹም አንዳንዴ ቁጭት ያለበት ሰው ቦታው ላይ ሲመጣ ትክክለኛ ቦታ ላይ ሲመጣ ስክት ይላል እና እነዛ ሰዎች በደንብ መለወጥ አለበት መስተካከል አለበት ያሉት ነገር በሙሉ አቅማቸውን ተጠቅመው ነው የሚያሳደጉትና እናንተም ደግሞ በዛ ቦታ ላይ ኢንቨስት ማድረጋችሁ በጣም ቆንጆ ነው። ወደዛ ቦታ ላይ ይሄዱ ትላልቅ ሆቴሎችን የሚገነቡ ለምሳሌ ኃይሌም እየመጣ ነው። ኃይሌ ዘንድሮስ ማለቃል? አዎ አይደለ? ምገርሙና? አዎ እሱ በጣም አሪፍ ነው። እሱ ይበቃ ይመስለው በአንድ አመት ውስጥ ነው ይጨራ። አንድ አመት ሆቶል ነው እንጂ። አዎ ኃይሌ አስተካክለኝ አመት ሞላ ይመስለኝ። በጣም በስፊ ነው ሰራ 24 ሰዓት ነው የሰራውና በዛ ጋጣሚ ሻለቃ ኃይሌ እኔ እየገነባው አንዴ መጥቶ ቤቱ ነው ያለው። ጀኔሬተር ትልቅ ጀኔሬተር አለ ወደ 10 እና 12 ነው የሚሽት ጀኔሬተር እና የሱ ቤት ሆቴል የሚጠቀማቸው እንትኖች ሚዲያ ናቸው እና ኤሲ ምናምን አለና ሻለቃ ይሄ እንዴት ነው እናረገው ምናምን ሲል እንዳትነካከዋል ደውሎ የራሱ ሙያተኛ ከአዲስ አበባ መጥቶ ቼክ አርጎልኝ እንዲሰራ አደረጋና አስነሳልኝና ሙያተኛ ያስጠርቶኩ ነው። የሚገርምሽ በጣም ነው ሰው ሰፖርት ማረው ያ ነገር በጣም ደስ አለኝ። ማለት በአካል እንዲያግኝቸው ርቼው እንዲስል ቤቴ መጥቶ ጎብኝቶ አይቶ በርታ እንዲ ያለው ልምድ ሰጥቶሽ ሲሄድ መጀመሪያም ጅማ መጥቶ ሲረከብ ያው እኔ አብሬ ነው እዚህ ከተማው ጅማ ውስጥ የዘርኩትና በዚህ አጋጣሚ ያው አመሰግናቸዋለሁ አግዞኛል። በጣም አሪፍ ስለዚህ በደም የተጋገዛችሁ ነው። አዎ ደስ ይላል። ሆቴል እኮ አጠገብሽ ነው ደስ ይልሻል አይደል? አዎ ስትቸገሪም ስትጠይቂያለሽ ምን ትያለሽ? ኃይሌ ጋር ሲሞላ ሰው ይልካል ወደ አንቺ እኔ ወደ እሱ ልካለሁ ማለት ተቀባብለሽ ነው የምትሰሪውና ጅማ ደግሞ በጣም ሰው አለ። ወደ ጨበራ ጩርጩራ የሚሄድ ኮሻ ምናምን ጎበኛል። ጅማ ብዙ የሚጎበኙ ነገሮች ይችላሉ። አልፎም ወደ ኢሎባቦር ወደዛም ስለሚሄዱ ቱሪስቶች ያለበት ሀገር የቡና ንግድ የሚጣጣፍበት ሀገር ስለሆነ በዛ የሰው ፍሰት አለ። እንደ አዳማ ያው ኮንፈረንስም ፈናደስ ለናስተላለፈ ቶላልች ማተር በመካፈል ያለ ምንም የለም። በደንብ የሚሰራባት ከሆነ ገንዘቡ ያላቸው አቅም ያላቸው ሰዎች ደግሞ ልክ እንደናንተ ቦታው ላይ በደንብ ኢንቨስት የሚያደርጉ ከሆነ አለማደግ አይችልም፣ አማራጭ የለም። ወደ ግል ህይወት ደግሞ ልምጣ። ትዳር ልጆች አሉ? አልፍተናል፣ ወልደናል። ስንት ልጆች አሉ? 5 ልጆች አሉ። ህይወት እንዴት ነው አሁን? እርሳውን ባለ ሀብት ኖት። ስለዚህ ልጆቹ የተስተካከለ ኑሮ ነው የሚኖሩት? ጥሩ ትምህርት ቤት ነው የሚማሩት? በጣም ብዙ ነገር ምቹ ነው። ከራስዎት ከነበሩበት ከልጅነት ጋር ደግሞ ሲወዳደር ጭራሽ የማይገናኝ ነው የነበረውና አንዳንድ የሚያስገርም ነገር የለውም? አሁን ልጆቹን ሲመለከቷቸው የሚደነቁበት ነገር የለም? ያው እነሱም በሰዓታቸው ነው። ብዙም ጫና አታረጊ። ግን ምንድነው ጥሩ ትምህርት ቤት ተምሮ ራሳቸውን ላይፍ አሁን መሰለሽ እኔ ማስበው የኔን ነው። እኔ ልጆቼን ገንዘብ ማውረስ ሀብት ማውረስ አለ እውቀት ማውረስ ብዬ ነው ማስበው። ለምን ነገ እንጀራው የሚበላው በሱ ነው። በሱ እንጀራ ስለሚበላ በእውቀቱ ገንዘብ ስለሚያገኝ እኔ ኢንቨስት ማድረግ የፈለገው እውቀቱ ላይ ነው። እውቀቱ ላይ ካየሽ እኮ ገንዘብ ያው ልጅን
ያበላሽ ወዳሉ መስመር ነው የሚለቀው። በተቻለሽ መጠን ግን ጥሩ ትምህርት ቤተሰብ ማስተምረሽው አሳድገሽ ምንም ሳይጎልበት የተለግጀሪ የሆነ ነገር ሳይሆን ኖርማል ነው ይጓዛል። ትምህርት ቤትም ይማራል። በእውቀት እንደዳብር ታረጋግያለሽ። ለምን አንቺ ያሳለፍሽ ነገር ስለምታቂ በእውቀት ጥሩ ትምህርት ቤት ተምሮ እንዲያድጉ ነው ፈልጉ። ሌላ የተለየ ነገር የለም። በደንብ እውቀታቸው ላይ ነው በደንብ ኢንቨስት እየተደረገ ያለ ማለት ነው። ትምህርታቸው ላይ ጥሩ ነገር ጥሩ ትምህርት ሰነፍ ሆኖ እየተከታተልሽ ከኋላ አስተኛም ቀጥረሽለት ጠንካራው እንዲሄድ ብቻ በሳፖርት እንድታረጊው ከዛ ውጪ የተለየ ነገር እንደውም አሁን መንግስት ትምህርት ቤት አሪፍ እየሆነ ነው። አዎ። ስለዚህ በጣም አሪፍ በጣም ደስ የሚል ጊዜ ነው እያሳለፍን ያለ ነውና እንግዲህ በቀጣይም ነው ወደ አዲስ አበባ ይመጣል ፕሮጀክቱ። ደሎ ያለ ተረጥስ በደንብ ይሰራል ማለት ነው። እንደውም ደግሞ እናገኛለን። የተለየ ነገር አለው ይዞ ይመጣው የተለየ ነገር አለው። አይ የተለየ ነገር ምንም የለው። ያው ከተማው ላይ ከተማው በራሷ በደንብ ታሪክ ያላት ከተማም ስለሆነች እንግዲህ ቱሪስቶች ይመጣሉ ብዬ አስባለሁ። አዎ ቱሪስት አለ። አንደኛ ግቢያችን ያው ኦፕን ኤሪያው ደስ ስለሚል ግሪንም ጫካም ስለሆነ ያን ነገር ይወዱታል ነጮች። ቱሪስት ይመጣል ይሰራል። አብዛኛው እንግዶቻችን ያው ከውጭ የመጣ ሰው ነው። ከሌላ ቦታ ከአዲስ አበባ ከምናምን ከመጣ ሰዎች እንግዶች አሉ። ያ ነገር ሲመጣ ያ ፈረንጅም ሲመጣ ዶላርም ታስገቢያለሽ ለመንግስት እነዚህ ነገሮች ትሰራለሽ። ግን የተለየ ነገር ሆቴል ያው አገልግሎት ሰጪ ስለሆነ ብዙም የተለየ ነገር አትጠብቂም። እንደውም የሚገርመው ገንዘቡ በጣም እንዲህ ብለሽ ስለምታ ወጥሽ ጠመምጣ ስለሆነ ስለዚህ ለፍተሽ ነው። በጣም ድካም አለው። የሆቴል ስራ ድካም ነው፣ ከባድ ነው። ትጠነቀቂ ያለሽ ያው ሰርቪስ ስለሆነ በጣም ነው የምትጠነቀቂው። ሰው ምን አለ ምን ተበላሽ የሚለውን ነገር በደንብ ስለምታይ ሁሌ ያው ጥንቁቅ ነሽ ነው የምትሄጂው። እና የምታስገቢ ባለሙያ ደግሞ በጣም የሰለጠነ እና ሰውን እንዲህ በአይነቱ ልረዳ የሚችል ሰርቪስ አገልግሎት ነው የምትሰጪው። እና ሁሌ ያው ድካም ልፋት አለው። ብዙም የተለየ ነገር የለውም። ይህን ጥያቄ ላንሳ። ብዙ ሰው ወደ ቢዝነሱ መግባት ይፈልጋል። ቅድምም ስንል ነበረ እንደው ሰው አንዳንድ ጊዜ አሁን ወጣ ብለን ሰውን ብንጠይቅ እኔ ነጋዴ ብሆን ይሻለኛል፣ በቃ ነጋዴ ልሁን፣ ወደ ቢዝነሱ ብቀላቀል ይሻለኛል የሚለን ሰው በርካታ ሰው ነው። ግን ደግሞ ሲስተሙን፣ መንገዱን፣ የመጀመሪያውን መንገድ ማግኘት በጣም ከባድ ነው የሚሆነው እና ወጣቶች ወደ እንደዚህ አይነት መንገድ መምጣት የሚፈልጉ ወጣቶች ምን ማድረግ አለባቸው? ከየት ነው መጀመር ያለባቸው? መነሻው ምንድን ነው የሚለውን ንገሩ። ገንዘብ ስለያሽ ያው ነጋዴ ሆናች። ባንክ ቤት ብር ሳበደርሽ ፕሮፖዛል ይጠይቃል። ከዛ የቢዝነሱን አዋጭ ይገመግማል። ስንት ሰራተኛ ያለው፣ ስንት ነው የምታተርፈው፣ ምንድን ነው የምታገኘው፣ እንዲያርገህ ግብር ገብረ ምን ብለህ መጨረሻ ውጤት ምንድን ነው የሚሆነው፣ ያን ነገር ነው የሚገመግመው። አሁን ተነስተሽ ነጋዴ ልሁን ብለሽ ቻይና እጄው ነገር ጭኜ ልምጣ ብትይ አይሆንም። ነጋዴ ለመሆን የነጋዴን ስራ ወይ ተቀጥረሽ አንድ ቦታ ላይ ለምሳሌ ሆቴል ከሆነ ሆቴል መክፈት አላማ ካለሽ ሆቴል ቤት በደንብ ማወቅ አለብሽ፣ ግንዛቤ ኖርሽ ይገባል። መርካቶ ገብቼ ነግድ ብትይ የምትነግጂው ፊልዱን በደንብ አድርገሽ ካወቅሽ ስኬታማ ትሆኛለሽ። አሁን አዲስ አበባ እንደ ሰው ካየሽ ማን ነው ቤት ይከራያል? አሪፍ ካፌ ይከፍታል። የስድስት ወር ከፍሎ አሪፍ ካፌ ከከፈተ በኋላ ክራም ሳጨርስ ዘግቶ ይሄዳል። ያው ያለ ጥናት የምትሄጂበት ጥሩ አለም። ያው ምንድን ነው ለማንም ሰው የምለው አንድ ማደንቆ ልጅ አለ ጓደኛዬ ነው እና ከዚህ በፊት የመንግስት ስራ ይሰራ ነበር እና ላይባጆ ቤት ልከፍት ፈለገ። ላይባጆ ቤት ልከፍት ፈልጎ አለም ገና ሂዶ ላይባጆ ቤት ተቀጠረ። ገንዘቡ አለው ግን ምን ምን መስራት አለብኝ ብሎ አለም ገና ሂዶ ላይባጆ ተቀጥሮ ሰራ። አንድ ሁለት ሶስት ብቻ ሰራ ሰራ እና መቶ ላይባጆ ቤት ከፈተ። ከከፈተ በኋላ ያለ ላይባጆ የሰራ ምንድነው የታፒሴሪ ስራ ጀመረ።
ዘለ አጥራከው ማሽን ገዛ ሄዶ ኮርስ ወሰደ ሰው ማሰልጠን ጀመረ ነው እናንተ ልታቆት ትችላላችሁ በስ አሁን ታውቂው ነው አሃ እሺ ተቤት አፕሰሪ ይባላል በደንብ እናቀዋለን እና አብራ በጌ ስለሆነ አንድ አካቢ ከልጅ ጀመረ መሰረበን አቋለው ማለት ልጅ ነው እኔ እንኳን ያኔ ወደ ስራ ገባሁ ሰው ነኝ ይሄን ነገር ማድረጉ እኔ በጣም ደስ ብሎኛል አሁን ስኬታማ ነው እሱ እንዴው ስኬታማ አረገው ሄደ ላይባጆ ቤት ተቀጥሮ መጣ ከዛ አባቱ ግቢ ለከፈተ ላይባጆ አባቱ ግቢ ላይባጆ ከፈተ እያለ ቤቱን እየመራ ስራውን እያስፋፋ ታፕሴሪ ምናምን አሁን መጥቶ እንደው እዚህ ጋር ቦሌ ጋር ነው ወጣ ከፍ መስቀል ፍላር ወሰደ በዛ ብቻ ከፍቶ ታፕሴሪ እንደው ምን መኪና እዛ ሰርቻለሁ እሱ ጋር እና ይሄ ምንድነው ያን ስራ ስለፈለገው ስራውን ለመለጠጥ ስለፈለገ ተጨማምን ላይባጆን ትቷል ቢዚ ነው ታፕሴሪ ስራ ምን ታፕሴሪ ጥሩ ብር ያገኛል ሁለት ብራንች አለው እየሰራ ነው ያን እንግዲህ እንደው ከታች ሄዶ ቤዙን ይዞ ስለመጣ ማለት ነው መሰረቷን ይዞ ስለመጣ ስኬታማ ሆነ መኪና እንደም መስራት አለበት መደረግ አለበት የሚሆን ነገር ከዛ እንደ ቢዝነስን ስገቢ እንዲህ አርገሽ ካልመጣሽ ያ ስኬታማ ተው ትቻለሽና ያ ሽምብር ከእጅሽ ያመልጥና ወላ ማጆር ተይመታል ተንቃቂ ያስፈልጋለሽ ፈልግ ስለዚህ ሂደቱን ማወቅ አለብን የምንሰራውን ስራ ቀድመን ካልኩሌሽን ሰርተን ላይሳካ ይችላል ግን ተስፋ መቁረጥ አለብሽ እዚህ ጋር ሞከረሽ ካልሆነ የሆነ ቦታ ልጅ ደግሞ እንትን ትያለሽ በነገራችን ላይ ስኬት ራሱ ያለ ማግኘት ኤክስፒሪየንስ ነው የሚሆንሽ ስለዚህ ለምቀጥለው ያን ነገር አደግሚው አሻሽለሽ ነው የምትመጪው ስለዚህ ሁሉም ሰው በሂደቱ ውስጥ ነው ማለፍ ያለበት በደንብ እንዲሳካለት ያሁኑን ተቤት አፕሰር ያነሳውበት ያው ተመክሮ እንደውም ብዬ ነው ለማንም ወጣት ከመስራቱ በፊት የዛን ቢዝነስ ሐሳብ መብላት አለበት ባለሙያ ማማከር አለበት በፈለገው ዘርፍ ላይ እንደዛ ካልሆነ ገንዘብ ስለያሽ ላይሳካ ይችላል በደንብ ታውቃለበት በጣም አሪፍ ኳስ ያሉ አይወድም ኳስ ማለት ማለት ስለዚህም እንደሚደግፉትም ክለብ የለም ማለት ነው ምንም ነገር አሁን ዘመኑ ደግሞ የማህበራዊ ሚዲያ ነው እኔ ቦክስ እና ሞተርሳይክል ደስ ይለኛል አረ ይወዳሉ ኦኬ ማየት የሞከሩት አለ አሁን ለምሳሌ ሞተር ማለት ምትንሽልሽ ዝም አለ እንደውም እኔ አንድ ሞተር ገዝቼ ነበር ለዳ ሞተር ወዳለሁ በነገራችን ላይ ኤሌክትሪክ ነች አውቶማቲክ ነች ግን በቁጭ ይሰልባት ጨንቀኛል ያስፈራራ አይደለም ደውላ ሞተር እንዲም ተረግ ነገር የለም ግን በቃ እንዴ ሲሄድ ማለት ከፊል ለፊት ነው ሲመጣ ይጨንቀኛል ከዚህ አይ ሞተር በራሱ የሚያስፈራ ነገር ማለት ሰዎች በጣም ይላል እንዴ ብቻ እና አይሁን እነዚህ ምርጥ ሞተሮች አሉ በደስ ይለኛል በተለይ ወዱ ወዱ አይደል መዝናኛ ነገር ቢሆን ቆንጆ ነው በጣም አሪፍ ይፈራራ አዎ እንግዲህ ከስ እየተባለ ጥንቃቄ ተደረገ ይለመዳል ዘመኑ ደግሞ የማህበራዊ ሚዲያ ነው አይደል በደንብ እንጠቀማለን ማህበራዊ ሚዲያ በተለይ ቲክቶክ አሁን ብዙ ነገር ምን መለከትበት ነውና ያያሉ ቲክቶክ አለ ተከታይ ማለኝ ራሱ እሺ አረ ምን ያህል ተከታይ አለ 27 ሺህ ነው ባውነት ምንድነው ይለቀቅበት እኔ እንኳን ብዙ ያው አንዳንድ ማስተማር ነገር ካለ ብዙ እንትን አለ ማለት ግን አሉ ተከታይ ጊዜ አይወስድም ጊዜ እኔ ቲቪ ላይም ቲክቶክ ላይክ እንዲህ ምሳበልቼ ፍሪ ሶን ማታ ለክረፍት ሰዓት ማመን እንጂ እንደነመንሱር አልችልም በደም እንደነመንሱር አዎ እንደነመንሱር አልችልም እንደነመንሱር በደም ነው መንሱር ያራሳ ነው ይሻላል አዎ አሁን የቢዝነስ እንትን ሆናል እኮ አይደል የቢዝነስ መንገድም ስለሆነ ብሶ ይጠቀምበትም ይገኛል አዎ ገንዘብ ይገኝበታል አሉ እንዴት እንደሆነ አላውቅም መንሱር ይጠየቃል እንዴት እሱ ብር ይሰራበታል እኮ ስለዚህ መንሱሬ አይ ይንገራል ምስጢር በጣም አሪፍ በጣም ደስ ብሎኛል ምስጢሩን ይንገራልና ከዛ ያው እንደንተን ደሞ ምንድነው አንዱ ምን ነበር ይሄ ቴሌግራም ላይ እንደሚያረጉት ታብታብ ይደረጋል ይሄ ታብታብ ያልደረሰበት የለም ወንድም ይመጣና ይሄው 50 ሚሊዮን ታብታብ ምንድነው ታብታብ አረኳል ጎት አሁን ይሄን አክል ብር አለኝ ይሄን አክል ዳር ይከፈለኛል እዚህ ላይ እንትኑ ጌሙ አልቋል መሰለኝ ሰው የጨረሰው ኢንተርኔት እዛ ላይ በጣም ከዛ መጨረሻ ላይ ሲመጣ ደግሞ ይመስለኛል በጣም ብዙዎች ደስተኛ አልሆኑበትም
የብር ተመኑ ሲወጣ 50 ሚሊዮን ስንት አገኘ መሰለሽ? 16 ዶላር አገኘው አለ። ካለው ሙሉ ግን መሰለሽ እኔ 50 ሚሊዮን ሰርቶ 16 ዶላር ነው ምናምን አገኘው። ሁሌ ዶላር መታስተውቅልኝ እኔ 100 100 ሰጠኝ ዶላር አማት ነው ሰጠኝ ካገኘ እኔ 100 ዶላር ሰጠኝ አልኩት። ዶላር ብቻ እንትን ያልኩት አልኩት። ትክክለኛ ቢዝነስ ነው። አንዳንዴም እንደዚህ አይነት ነገር ባንሸወድ ለምሳሌ አሁን ሰብሲሰሪ በኢንተርኔት ነው ነገር የሚሰራው። እርግጠኛው ይሄን ለቴሌሎች የተውና ያ የሚከፍለው ዋይፋይ ዳታ ካርድ ቢያንስ እኔ እንጃ ብዙ ብር ያወጣበታል ቢያንስ በደንብ። ስለዚህ ያመቱ እንኳን ብትገዢ ዳታ 5000 ነው 6000 ነው ዳታ ብቻ እንዴ እንትን የሚገዢው ማለት ነው። ልጆች ደግሞ ያን እንኳን ላይገዙ ይችላል ወይ የጊዜ ካርድ የሙሉ ነው የሚጠቀሙት። አዎ። ስለዚህ እኔ አንዳንዴ ባይሸወዱ ባይሸወዱ የተሻለ ነው ማለት ኢንተርኔት ጋር ያወጡት ብር ብዙ ብር ነው። አዎ። ሳቡኩ ኢንተርኔት ራሱ አልቻለላቸው። አዎ በጣም ብዙ ብር ምንም አው የመጣው የመጣው በጣም ብዙ ነበር ተገምቶ የነበረው መጀመሪያ አካባቢ ላይ ያው ስክሪን ነው ይበላሽ በትክክል አይበላሽም ስክሪኑ የስልክ ስክሪን እንደዚህ አይነት ነገሮች ማለት ባንሸወድ ማለት ያለምንም ቢደንስ ዝም ብለሽ አንድ ሰው በነገራችን ምን መሰለሽ ብዙ ጊዜ ቲክቶክ ላይ ሰው የነገር ሲያይ ማረግ ይፈልጋል ወይ ነው ወደው እንትን የሚል ይመስላል። አንዳንድ ዜና ስታይ ወይ ደግሞ አንዳንድ ወሬ ሰሚ አብዛኛው ውሸትም ነው ገብቶሻል። ዝም ብሎ የሆነ አንዴ ምን አየው መሰለሽ ዳማስ የምትባል መኪና አለች እና 300 ሺህ ነው 400 ሺህ ተብሎ ወደው ደወልኩኝ ነኝ ይሄንማ ለአትክልት ለሆቴል ገዛለሁ አ መገዛት አለበት ተብለ ደወልኩና ፐርቼዘር ጋር እስቲ ይሄን ነገር እንደዚህ እንደዚህ አርግና ቼክ አርጋልኩት ሲል ልጁ አረኔ ያላኔ ያልፖስትኩ ምን ያላቅም ማለት ስልኩ የተመዘገበው ሰውዬ ማለት እጄ መሸጫ አስጠይቅ ማለት ነው 1 ሚሊዮን 200 300 ሺህ ብር መኪናው አይሻል የዚህን አክል ይሁን ትኩረትን ለማግኘት አዎ ግን ቦታው ላይ ሲቀድ ደግሞ እንደዛ አይደለም ትኩረትን ለማግኘት ወይ ደግሞ ይሄን ነገር ዋሽተሽ ተከታይ ለማግኘት ዝም ብሎ የሆነ የሚያስተምር ነገር ቢጠቀሙበት ሶሻል ሚዲያ አስፈልጋለሁ እኔ ካንቺ ነገር ፖስት አንቺ ነገር ብትወስጂ ተማምረሽ ትሄጃለሽ። ከዛ ውጪ ግን እይታ ለማግኘት ብሎ ካልቸር ለቀቀ ነገር ማን ባይደረግ ደስ ይላል። በዚህ አጋጣሚ ጎረምሶች አዎ ጎረምሶች በጣም ጥሩ ነው። እንግዲህ ወደ ቢዝነስ አለም ስንቀላቀልና የተሻለ ነገር ላይ ደግሞ ስንሆን ለሌሎችም የስራ እድል መፍጠር ሌሎችም በዚህ መስመር እንዲመጡ ማድረግ በጣም አስፈላጊ ነገር ነውና ኃላፊነትን ከመወጣት አንጻር እየተሰራ ነው እየሰሩ ነው። ከስራ እድል ፈጠራ ጋር አጠቃላይ አሁን እኛ ጋር ቢያንስ 200 ሰው አለ እናስተዳድረው። ይሄ 200 ሰው ደግሞ ዝም ብለሽ ቢያንስ ሁለት ልጅ ቤት ውስጥ ካለው ባልና ሚስት አራት ሰው ማለት ነው። አራት ስታባዢው እኔ ራሱ እንግዲህ አስቢ ከሰዎች አምስት አለ አምስት ልጆች ናቸው ሰራተኛ አለ ሚስት ያለች እኔ ያለው ስንት እንደደረሰ። ስለዚህ እነዚህ ሰዎች ሁሉ እንግዲህ ያው በስሬስ ሲኖሩ ሲተዳደሩ ከስራ እድል ፈጠራ አንጻር በጣም ጥሩ እንትን ነው። ትልቅ የስራ በተለይ ሆቴል ሰፊ የስራ እድል ይከፍታል። ይሄ ሁሉ ሰው ነው አንቺ ጋር ሰርቶ ቤተሰቡን አስተዳድሮ ቢያንስ ማለት ነው ምግብ ራሱ እኛ ጋር ነው የሚጠቀሙት። ገዛ ጋር የሚውል ሰራተኛ ሙሉ ቀን ምግብ አንቺ ጋር ነው የሚጠቀመው። ኮስቱን ስታየው ሀይ ነው ገብቶሻል። አሁን እርካታ የምታገኝ ደግሞ ከሰራተኞችሽ ጋር ሄደሽ ምን ቸገረሽ? እኔ አሁን እንደዚያ ነባር ያለኝ ሆቴል ሲሄድ ማናጀር እንኳን የሆነ ነገር ከወሰደ እርምጃ ከወሰደ ነይ ምን ሆነሽ ነው ምንድን ነው ና ብዬ ነው የሚጠይቀው። ባይመለከተኝም ሰው እንዲጎዳ ስለማልፈልግ ለምን ያው የኔ የወጣውበት መንገድ ስለሆነ ሰው በሆነ ነገር እንዲቀይም አልፈልግም። ሁሉም ሰው አሁን እኔ ሰራተኞች እኔ ሲል በጣም ደስ ይላቸዋል። ለምን በፍቅር ስለምቀበላቸው ሁሌ በአመት ላይ የሆነ ፕሮግራም አዘጋጅላቸዋለሁ። ስራ ውጤት ግብ የመታ ሰው ሲኖር ገምግመሽ የሆነ ነገር ታደርጊያለሽ። ሰብሰብ አድርገሽ ደግሞ አጠቃላይ ቲፕ ትሰጫቸዋለሽ። በአመት በአመት የሆነ ነገር ታደርጊያለሽ። ያ ምንድነው ያ ነገር ሰራተኛ የኔ ብሎ እንዲሰራ ይደረጋል። ማለት ጉጉት ይኖረዋል። እኔ ደግሞ አመት ላይ ተሸላሚ ሆናለሁ የሚል ጉጉት ይኖረዋል።
በዛ ደግሞ ምንድነው መጣ አይደለም ልብሽ ያን በቃ ደስ አንቺ ስትይ ደስ ብሎሽ ነው የሚቀበለው ለደስታ ነው ማለት አዎ ለምን ምንም ማንንም ሰው ነው ልጆችን ማንንም ሰው ያላግባብ ምንም ነው ከኔ ቤት መቆጣት ማለት አይፈቀድም ዲው ታርተሽ ቀስ ብለሽ ምንድነው ምንሽ ይሄ እንደዚህ ማለበት ይሄ እንደዚህ ማለበት ተብሎ እንዴት ነው የፈለገው አንዳንድ ሰው የሆነ ያው ዲክታተር ሊሆን ይችላል ያ ግን አግባብ አይደለም አዎ በጣም ደስ ይላል አዎ ከሰራተኛ ጋር ፍሬንድ ስትሆኚ ምንድነው ያንቺ ምንም ነገር እንዲበላሽ አይፈልጉ ምንም ነገር ለምን ላንቺ ቦታ ስላላቸው ምንም ነገር እንዲበላሽ አይፈልጉ ማንንም ምንም ነገር እንዲያጠፋ ደግሞ አይፈቅዱ የኔነት ስሜት አላቸው ያ ነገር ያው የነበርኩበት ላይፍ ስለሆነ ለዛ ነው መሰለኝ ስለዚህ በደንብ ተግባቦት መፍጠሩ ስኬታማ ለመሆንም አንዱ መንገድ ነው አዎ ምባክ ነገር የለም ይጣበቅልሻል ማለት ሁሉም ዘበኞች ናቸው አዎ ደስ ይላል ስቱዲዮአችን ድረስ መጣው በጣም ደስ የሚል ተሞክሮ ስላጋሩ ግን ጅማ ከፍቶ ቲቪ ከፍቷል እንከፍታለን እንመጣለን ጅማ በደንብ ነው የምንመጣው ቲቪ ከፍቷል በሚገርም የታስመረቀን መጣ ነው እኛም እንመጣለን በደዛ መተን ደግሞ የጅማን ህዝብ ደግሞ እናገኛለን ታገኛላችሁ አዎ በርግጠኝነት በጣም ደስ የሚል ጊዜ ይኖርናል እርሶ ደግሞ እዚህ ስለመጡ አቶ ካሚል እጅግ አድርጌ ነው የማመሰግነው የህይወት ተሞክሮ ልምዶትን ስላጋሩን በጣም ነው ደስ ያለን እናመሰግናለን ደግሞ ለኢሬቻ በዓል እንኳን አደረሳችሁ ማለት እንፈልጉ ሰው ካለ ይቻላል እንግዲህ ያው ለጀግና መከላከያ ሰራዊት በራው ውስጥ ለምቆየው ለኛ ዋጋም ከፍለው እንኳን ደረሰ ለማለት ፈልጋለሁ ድፍን ኢትዮጵያ ህዝብን እንኳን ደረሳችሁ ለማለት ፈልጋለሁ ውድ ባለቤቴ እንኳን ለረቻ ባለደረሰሽ ሌላ ደግሞ ያው ቤተሰቦቼና የአጋሮና ጅማ አካባቢ ያሉት ቤተሰቦቼ ጓደኞቼ እንኳን ደረሳችሁ መልካም ባለ ማለት ፈልጋለሁ በጣም እናመሰግናለን ደስ ብሎናል